ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በዚያም ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ። እንዲህም ብለው ተናገሩ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ኦሪት ዘጸአት ምዕራፍ 15 ቁጥር 1። በጌታ የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንደምን አደራችሁ? ይህ ዘውትር በዚህ ሰዓት ከእናንተ ለእናንተ የተመረጡ ዝማሪዎችን ለእግዚአብሔር ክብር የምናቀርብበት ልዩ የዝማሬ ክፍለ ጊዜያችን ነው። የሬዲዮ ሞገዳችሁን ከዓለም አቀፍ አድቬንስ ሬዲዮ ጋር እንዳደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትዘልቁ በጌታ ፍቅር እየጋበዝናችሁ ለዛሬ ወደ ያዝነው የመጀመሪያ ዝማሬ ስናልፍ መንግስቱ ለገሰ ከቦረና ያቤሎ ከዘማሪ ፓስተር ካሳሁን እግዚአብሔር ቀናለው የሚለውን ዝማሬ ለወርልድ ቪዥን ኢትዮጵያ ቦረና ፕሮጀክት ለአድማጮች በሙሉ ለአዘጋጆችና ለመከላከያ ሰራዊት አባላት በሙሉ ጋብዟል። እኛም ይኸው አድርሰናል። መዝሙሩ ይቀጥላል።
በዝማሬው እንደተባረካችሁ ተስፋ እናደርጋለን። ይህ ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር በዚህ ሰዓት ከእናንተ የተመረጡ ዝማሬዎች የሚስተናገዱበት ፕሮግራማችን ነው። አስተያየት የመዝሙር ምርጫ ልታደርሱን ለምትሹሉ አድራሻችንን እናስታውሳችሁ። በስልክ ቁጥራችን 011551199 የውስጥ መስመር 242 ወይም 243 ብትደውሉ፣ በጽሑፍ ደግሞ ልታደርሱን ለምትሹ 0931670027 ላይ አጭር የጽሑፍ መልእክት በመላክ ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትጽፉልን ልናስተናግዳችሁ ዝግጁዎች ነን። ከዚህ በማስከተል ሁለት ዝማሪዎችን ወደ እናንተ እናደርሳለን። መምህር አክሊሉ ዮሐንስ ከደቡብ ኦሞ በእናንተ ምርጫ ለአባቴ ዮሐንስ በዴ ለባለቤቴ ሙሉነሽ አላንታ እና ለጓደኞቼ ጋብዙልኝ ሲል፣ ወይዘሮ መንበረ ከሁመራ ጣቢያ በረከት አካባቢ ለወንጌላዊት ፈራ ለባለቤቴና ለልጆቼ ለአባቴ አቶ ሽምዬና ለቤተሰቦቹ በሙሉ ከዘማሪ ሸዋዬ ከጣራዬ በታች ጓዳዬ የሚለውን ጋብዛለች። መዝሙሮቹን በተከታታይ ወደ እናንተ እናደርስና እንመለሳለን። መልካም ጊዜ። Kibiri hun let lane kusu wada mader yaw yigba wada makdasu wada mader yaw yigba wada makdasu kibar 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 bamiskana echigla tafra la hono kanana echigla tafra la hono kanana bamakdasu miskana Samalo baterai come feru che tu sanunga la wallo I'm like a kibber ma mette su miscanai masamalo baterai come feru che tu sanunga la wallo I'm like a kibber Yene gita kibbe kibbe la zalalen kibbe kibbe hulle gize kibbe kibbe la zalalen kibbe Yame hirade ju la ene tekefto ayo yene guze degmo tzerigto kachala maugaji netko wautito wede fikru mengis aska pangotito yame hiratetju la eneta kafto o ayo yene guze degmo tzerigto kachala maugaji netko wautito wede fikru mengis aska pangotito Hallelujah, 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 tukepa malikalkele yesus pezae e adaxilone ke tu supalebe bewustenyaw sifra agele gayare ge simon ndetra bemehra tukepa malikalkele yesus pezae e adaxilone nego supalebe bewustenyaw sifra Agel ganyar ge simon ndetra Mehiretu kabonya Bekintus demu ante tonya Tadyamane yemikawemeyesuse katzedegey Mehiretu
Yeah.
እንዚህ ደረሰን ሰዓት ገደቦን የሚቀረን አንድ ዝማሬ ማቅረቢያ ጊዜ ብቻ ነው። ወጋሪ ያሰፋ ከመራብ ወለጋ ገንጂ ወረዳ ከዘማሪ ተስፋዬ ጫላ የበላይነ ጌታ የሚለውን ዝማሬ ለአቶ ታረቀኝ ደቂቃ ለወይዘሮ ድንቅነሽ በዳሳ ለአቶ ገመቹ አድርሱልኝ ብሏል። ለሚኖራችሁ አስተያየት ወይም የመዝሙር ምርጫ ልታደርሱን ለምትሹ ሁሉ አድራሻችን እናስታውሳችሁ። በስልክ ቁጥራችን 011551199 የውስጥ መስመር 242 ወይም 243 ብትደውሉ በጽሑፍ ደግሞ ልታደርሱ ለምትሹ በ0931670027 ላይ አጭር የጽሑፍ መልእክት በመላክ ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንስ ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትጽፉልን ልናስተናግዳችሁ ዝግጁዎች ነን። ሳምንት ከሌሎች ዝማሪዎች ጋር በተመሳሳይ ሰዓት እስከምንገናኝ ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። መዝሙሩ ይቀጥላል። እኛ ከወዲሁ እንሰናበታለን። መልካም ቀን። Trying to keep my head.
You're cool.